የደቡብ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ የገጠር ተደራሽ መንገድ ዘርፍ ኃላፊ ኢንጂነር ዳግማዊ አየለ የመንገዱ ባለቤት የሆነው ሕዝብ መንገድ ይሰራልኝ ብሎ እንደሚጠይቀው ሁሉ መንገዱን ተንከባክቦ መጠቀም እንዳለባቸው ተናግሯል። ውሃዎች የሚያልፉባቸው ፓይፖች አሉን፣ ካልቨርቶች አሉን። እነዚህ አካባቢዎች ላይ የሚኖሩ ነገሮችን አጽድቶ ቢያልፈው መንገዱ ለረጅም ጊዜ መጠቀም። ስለዚህ ባለቤቱ ህብረተሰቡ ነው። መንገዱን ይሰራልኝ ብሎ እንደሚጠይቀው ሁሉ መንገዱን መንከባከብም ደግሞ ያለበት ራሱ ህብረተሰቡ ነው። አንዳንድ አካባቢ ላይ በተፈጥሮና በጎርፍ የተበላሹ መንገዶች እንደሚኖሩ የገለጹት ኢንጂነር ዳግማዊ የተፈጥሮ ሀብት ጥበቃውን ተጋላጭ በሆኑ ቦታዎች በደንብ መስራት ይገባል ብለዋል። የተፈጥሮ ሀብት ጥበቃ ስራም ራሱ ተጽዕኖ አለው። ተራራማ አካባቢዎች ይሆናሉ። እነዛ የሚዘንበው ዝናብ ሙሉ በሙሉ ጎርፍ ነው መንገዱ ላይ ነው የሚመጣው። እዛ መንገዱን ይበጣጥሰዋል። የተፈጥሮ ሀብት ጥበቃውም ከመንገድ ስራው ጋር የሚገናኝ ስለሆነ ህብረተሰቡ እንደነዚህ ተጋላጭ ቦታዎች ላይ የተፈጥሮ ሀብት ስራው ላይ ጠንከር አድርጎ መስራት ይጠበቅበት። መንግስት ለመንገድ ልማት ትኩረት ሰጥቶ እየሰራ ባለበት መንገዶች ዝናብ በሚያመጣው ቆሻሻና በተለያዩ ምክንያቶች ከአገልግሎት ውጪ ይሆናሉ ያሉት የደቡብ ኢትዮጵያ ክልል መንገዶች ባለስልጣን ምክትል ስራ አስኪያጅና የግብአት አቅርቦት ደጋፊ ስራ ሂደት ወይዘሮ ጌጥነሽ ገብረ ማርያም መንገድ ህብረተሰቡ በተገቢ ሁኔታ በመንከባከብ በባለቤትነት ስሜት መያዝ እንደሚገባ ገልጿል። በትንሽ ጥገና መስተካከል የሚገባው ባለቤት አቶ በወቅቱ ጥገና ባለመደረጉ የጉዳት መጠኑ እየሰፋ ስለሚሄድ በዛ ልክ ህብረተሰቡ በጣም ተጠግቶ መንገድን መንከባከብና የራሱ አድርጎ በባለቤትነት መምራት እንዳለበት ነው። በመንገድ ችግር ምክንያት ከምደርስብን እንግልት ለመውጣት መንግስት ያስገነባውን መንገድ መጠበቅ ያለብን እኛው ነን ስሉ ከይርጋ ጨፌና ገደብ ወረዳ መምህር ጌቱ ባልቻና ተፈራ ኤዴማ ተናግሯል። ከዚህ ድንጋይ አሁን ወስዶ አንዳንድ ሰዎች ወደ ቤቴ ወደ በረንዳው ይወስዳል። ይሄ ድንጋይ ከዚህ እንዳይነሳ፣ እቺ ኮረኮንች ከዚህ እንዳይወሰድ እኛ እንጠብቃለን። ያው የእኛ መንገድ ስለሆነ እንጠብቃለን። የመንገዱ ደህንነት የሚጠብቀው አንድ ህዝብ ነው። ከመንግስትም ግን የራሱን እገዛው ህዝቡን መርዳት አለበት። ትልቁ ስራውን የሚሰራው ማን ነው? ህዝብ ነው፣ ተጠቃሚ ስለሆነ ማለት ነው። በጌዴኦ ዞን በርካታ መዋለ ንዋይ ፈሶባቸው የተሰሩ መንገዶች እንዳይበላሹ የጎርፍ መውረጃ ቦይ ህብረተሰቡ በራሱ ተነሳሽነት እየሰራ እንዳለ የተናገሩት የጌዴኦ ዞን ትራንስፖርትና መንገድ ልማት መምሪያ የመንገድ ዘርፍ ኃላፊ አቶ ኢሳያስ ቢፍቱ ናቸው። እንግዲህ እንዳየ ነው በመንገድ አጠባበቅ ላይ በየአካባቢ በመጣንበት ጨፌ ወረዳ ላይ በተለይ በመጣንበት በተንቀሳቀስንበት አካባቢ ላይ ሰው በጣም በጥሩ ሁኔታ ዲቾችን እየጠረገ በንቃት እየሰራ ያለበት ሁኔታ በጣም እጅግ የሚደነቅ ነው።